ማንን ነው የታመንከው በሉት አጠገባቸዋለውን ሰው ነገሩት ኢየሱስን ያያየው ሮጣለው በሉስ ሐዋርያ ያያየው አልሄደም በሉስ ነብይ ያያየው አልሄደም በሉተስ ፓስተር ያያየው አልሄደም በሉተስ በክርስትናችሁ ምክንያት በአገልግሎታችሁ ምክንያት መከራ ሲመጣባችሁ ስደት ሲመጣባችሁ ግፊት ሲመጣባችሁ እየወደቃችሁም እየተነሳችሁ ያላችሁ ዛሬ ማታ ጌታ እንደዚህ ይላችኋል በዛው በራችሁ ትቀራላችሁ ይላችሁ ነገሩት መብረሬ ነው በሉት አጠገባችኋለሁ ልበር ነው በሉተስ ሊሄድ ነው በሉትስ ሊሄድ ነው አንድ ትንቢታዊ አዋጅ በእናንተ ላይ አወጃለሁ ስንቶቻችሁ ተዘጋጅታችኋል እግዚአብሔር መንፈስ እየጸለይኩ ለጉባኤው ዛሬ ጉባኤውን እንደዚህ ብሎኛል ጌታ በመንፈሴ ኃይል እንደ ንስር አደረጋቸዋለሁ ብሎኛል አሜን ነገሩት ከዚህ ማታ ጀምሮ በሉትስ የመንፈስ ቅዱስ ኃይል ባንተ ላይ በኃይል ይወርዳል በሉትስ እንደ ንስር ከፍ ብለህ ትሄዳለህ በሉትስ ኃይል ዛሬ ማታ ይታደሳል በሉትስ ኃይል ዛሬ ማታ ይታደሳል ለሰብክ አይደለም ላስተምር አይደለም ለተነብይባችሁ ነው ይሄ ቃል በአንድ ሰው ላይ ዛሬ ማታ ይሰራበታል አሜን ንገሩት በጌታ በኢየሱስ ስም በሉትስ ከዚህ ማታ ጀምሮ በሉትስ በመንፈስ ቅዱስ ኃይል በሉትስ ያንተና ያንተ የሆነው ነገር በሙሉ በሉትስ እንደ ንስር በሉትስ ታደሳል በሉትስ ታደሳል ዛሬ ይወላችሁ እኔ አመናለሁ መንፈሱን እኔ ተቀብዬ መጥቻለሁ የኔ ነው ያለ ሰው እንደ ንስር ዛሬ ኃይሉ ታድሶ ከዚህ ጉባኤ ይወጣል አሜን እኔ ነኝ ያለ ጮሆ ኃይለ ረገጥ አርጎ አሜን ይበልስ አሜን እስቲ ኃይሌ በሉስ እንደ ንስር ይታደሳል በሉስ እንደ ንስር ይታደሳል ይሄ መንፈስ ዛሬ ማታ አንድ ሰው ላይ ይገባበታል አሜን እኔ ነኝ ያለ አሜን ሲል ይሁንለት አሜን ኢሳይያስ 40 ላይ ቁጥር 27 ጀምሮ እስከ 31 የጌታ መንፈስ እየጸለየ ይሄን መልእክት ነው ለጉባኤው የሰጠኝ ምን ይላል ያዕቆብ ሆይ እሺ እስራኤል ሆይ እሺ መንገዴ ከእግዚአብሔር ተሰውራለች መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋል ዛሬ መንገዴ ከእግዚአብሔር ተሰውራለች ያላችሁ ታሪካችሁ ይቀየራል አሜን ለምን ትላለህ ለምንስ እንድትናገር አላወከምን አልሰማህምን እግዚአብሔር የዘላለም አምላክ ነው የምድር ዳርቻ ፈጣሪ ነው አይደክምም አይታከተም ማስተዋሉ አያያያ አሜን ንገሩት የኔ አምላክ በሉሲ የኔ አይደክምም በሉሲ አይታከተም በሉሲ ማስተዋሉ አይመረመርም በሉሲ ማስተዋሉ አይመረመርም የሚያምን አመን ሲል ይሁንለት አሜን ዛሬ ይወላችሁ ህይወታችሁ ላይ የኃይሉ ይገባል አገልግሎታችሁ ላይ ትዳራችሁ ላይ ኑሯችሁ ላይ ቢዝነሳችሁ ላይ እንደ ንስር የሚያደርግ መንፈስ ያገኛችኋል አሜን ከዛስ ቀጥሎ ምን ይላል ለደካማ ምን ይሰጣል ሃይ ጉልበት ለሌለው ብርታት ይጨምራል ብላቴኖች ይደክማሉ ይታከቱማል ጎበዛዝት ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ አንድ ሰው ጮሆ አሜን ይበልስ አሜን እግዚአብሔርን በመተማመን ምን የሚያደርጉ የሚጠባበቁ ማንን ነው የታመንከው በሉት አጠገባቸዋለውን ሰው ማንን ነው የጠበቀው በሉትስ እግዚአብሔርን ከታመንክ በሉት እግዚአብሔርን ከጠበቅክ በሉት ዛሬ ማታ በሉት አሁን በሉት ታሪክ ይቀየራል በሉት ነገር እንደ ንስር ይታደሳል በሉትስ ነገር እንደ ንስር ይታደሳል ያመነ አሜን ሲል ሆነለት አሜን ከዛስ ቀጥሎ ምን ይላል ኃይላቸውን ያድሳሉ እንደምን እንደ ንስር ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ ይሮጣሉ አይታክቱም አይታክቱም ይሄዳሉ አይደክሙም ያመነ ካለ ጮሆ አሜን ይበልስ አሜን የንስር አንዱ ባህሪ ምን መሰላች ልክ የእድሜው ግማሽ አከባቢ ሲደርስ ያረጃል ልክ ሲያረጅ አርጅቻለሁ ብሎ አይቀመጥም በአለት ንቃቃት ውስጥ ይገባና ከአለቱ ጋር ራሱን ያጋጨ ያረጀውን ክንፍ ከላዩ ላይ ያራግፋል አሜን ዛሬ ማታ እንደ እግዚአብሔር ነብይ እንደ እግዚአብሔር ሐዋርያ ያረጀ ነገራችሁ ከላያችሁ ላይ አራግፈዋለሁ አራግፈዋለሁ ሲተራገፈ በሉስ ተራገፈ ንገሩት እንደ ነብይ ንገሩት ይወላችሁ ነብይ ያየውን ይነግራችኋል ነብይ የሰማውን ይነግራችኋል ዛሬ ማታ በሉትስ ያረጀ ነገር በሉትስ ካንተ ላይ ይራገፋል በሉት ከቤት ላይ ይራገፋል በሉት ጩና አሜን በሉሲ አሜን ንስር እያመመው እየተማ ካለት ንቃቃቱ ጋር ራሱን እያጋጨ ያረጀውን ጥላውን ከላዩ ላይ ያራግፋል ማለት አሜን አንዳንዶቻችሁ ላይ
ላይ በህይወታችሁ ላይ በአገልግሎታችሁ ላይ በትዳራችሁ ያለ እርጅና አራገፈዋለሁ። አሜን። ኡና ተራገፈ በልስቲ ተራገፈ ማቼኖ ሰፓራዳጋባይ ዛሬ አራክፎ የሚወጡ ሰዎች አሉ። አሜን። ፍሬሽ ሆኖ የሚወጡ ሰዎች አሉ። አሜን። ታድሶ የሚወጡ ሰዎች አሉ። የመንፈስ ቅዱስ ኃይል በሚገለጥበት ቦታ ከነ እርጅና መኖር አትችልም። አሜን። ከነ እርጅና መቀጠል አትችልም። እሳቱ አለ፣ ኃይሉ አለ። ያረቸው ነገር ያራግፍልሃል። ኢየሱስ ጌታ ነው። አሜን። አሁን ይወላችሁ በመንፈሴ ያየው ነው ያለው። ብዙዎች ያራገፉ ነው ያለው። አሜን። ያራገፉ ነው ያለው። አሜን። የጸሎት ህይወት ያረጀባችሁ፣ አገልግሎት ያረጀባችሁ፣ ክርስትና ያረጀባችሁ ዛሬ ኃይላችሁን መንፈስ ቅዱስ ያድሰዋል። አሜን። ትላንትና በኃይል ምጾሙ ምጸልዩ በኃይል ቃሉን መታነቡ ክርስትናችሁ የተቀጣጠለ የነበረ አገልግሎታችሁ የተቀጣጠለ የነበረ ዛሬ ያረጃችሁ እርጅና ከናንተ ላይ አንስቼዋለሁ። አራግፋለሁ በሉስቲ አራግፋለሁ። እንደ ንስር እስቲ እንደ ንስር በሉስቲ እንደ ንስር ንስር ካለቱ ጋር አሱን ያካጨ ቢያመው ቢደማም ለምን መሰላችሁ? የሚቀጥለው ኔክስት የሚሄደው በዛ ነው ማለት ነው። ኮቴዲ የእግዚአብሔር እሳት ጉባኤው ላይ የፈሰሰ ነው ያለው። ጩናመን ብለው ውሰደው ሲ ንገሩት። ዛሬ ማታ በሉ ሲ መንፈስ ቅዱስ በሉ ሲ ኃይሌን በሉ ሲ እንደ ንስር ያድሰዋል በሉ ሲ እንደ ንስር ያድሰዋል። ብራሳታታ ሻዳካታታ ይወላችሁ። መንፈስ ቅዱስ የሚታይ ኦፕራሶን አይደለም ያደርከው። አይታይም ኦፕራሶን ያደርጋችኋል። ያረጀው ነገር ከናንተ ላይ ይራገፋል። ኢየሱስ ንገሩት። መብረሬ ነው በሉት። አጠገባችኋለሁ። መብረሬ ነው። ልበር ነው በሉት። እስቲ ልበር ነው። ሊሄድ ነው በሉት። እስቲ ሊሄድ ነው። እግዚአብሔር የእንደገና አምላክ ነው። እንደገና እድል ይሰጣችኋል። ትላንትና ስትጸልዩ እሳት የነበረባችሁ ስታገለግሉ እሳት የነበረባችሁ ዛሬ ግን የደከማችሁ ሰዎች መንፈስ ቅዱስ ኃይላችሁን ያድሰዋል። ነገር አሜን ንገሩ። ኃይሌ ይታደሳል በሉ እስቲ። ኃይሌ ይታደሳል። ንስር ሌላ ባህሪው ከእያንዳንዱ ፍጥረታት ምድር ላይ ካሉ ፍጥረታት ልዩ የሚያደርገው ወደ ፀሐይ ያየ ነው የሚበረው። የትኛው ፍጥረት ወደ ፀሐይ ያየ መብረር አይችልም። ንስር ብቻ ነው። ዛሬ ከፀሐይ ይልቅ ወደ ደመቀው የብርሃናት አምላክ የሆነው ኢየሱስን እያያችሁ ዛሬ ትበራላችሁ። በኢየሱስ ንገሩት። ከክብር ወደ ክብር በሉ፣ ከኃይል ወደ ኃይል በሉ። እበራለው እበራለው እበራለው። ለዛ ነው እግዚአብሔር ቃል የእምነታችሁን ጀማሪውን ፈጻሚውን ኢየሱስን እያያችሁ ከፊታችሁ ያለውን ሩጫ በትዕግስት ምን አድርጎ ሩጥ ንገሩት። ኢየሱስን እያየው ሮጣለሁ በሉ እስቲ። ሐዋርያ እያየው አልሄድም በሉ እስቲ። ነቢይ እያየው አልሄድም በሉት እስቲ። ፓስተር እያየው አልሄድም በሉት እስቲ። ኢየሱስን እያየው በሉ እስቲ። ሻታራባሳካ ከበገተሳሳረባካታ የክብር ንጉሥ እያየው ኢየሱስን እያየው እበራለሁ። ምክንያቱ ይወላችሁ ሐዋርያ አይተው የጀመሩ ቆመዋል። ነቢይ አይተው የጀመሩ ቆመዋል። ፓስተር አይተው የጀመሩ ቆመዋል። ኢየሱስን ያዩ ጨርሰዋል። ዛሬ መጣችሁ አገልጋዮች፣ በጣም በርካታ አገልጋዮች ናቸው እዚህ ጉባኤ ውስጥ ማያቸው። ዛሬ የብርሃናትን አምላክ ኢየሱስን እያያቸው ትበራላቸው። ይኸውላችሁ ስሙኝ፣ ንስር ከሰው ልጅ በስምንት እጥፍ የማየት አቅም አለው። በስምንት እጥፍ የማየት አቅም አለው። ንስር ሲያይ 340 ዲግሪ ነው። የሰው ልጅ ግን ማየት የሚችለው 380 ዲግሪ አካባቢ ነው። ዛሬ ማታ በመንፈስ ቅዱስ ኃይል የተለየ እይታ የሚገጠምለት ሰው አለ። ተንቢዩበት። ከዚህ ማታ ጀምሮ በሉስ እይታዬ ይቀየራል በሉት። ስ እይታዬ ይቀየራል። አይኖቼ በሉስ አይኖቼ በመንፈስ ቅዱስ ይኳላሉ በሉት። ስ ዛሬ ለመጀመሪያ መንፈሳዊ ዓለምን የሚያዩ ሰዎች አሉ። ጌታ ምስክሬ ነው። በደንብ ራሳችሁን አዘጋጁ። የሆነ ኃይል እያለፈ ነው ማለት የሆነ ደመና ገብቷል ቤት ውስጥ ንገሩት።
እይታ ይቀየራል በሉት እሺ አንዳንዱ ዛሬ ይሁን እንዳሃያ አጭራጭር ከመአየት ረጅም ማየት ይጀምራላችሁ አሁን አንዳንዱ እይታው በጣም አጫጭር የሆነ ሰው አለ የሚታየው ነገር ሁሉ አጭር አጭር ዛሬ ይወላችሁ ሩቅ የሚያዩ ሰዎች አሉ አሜን እኔ ስራዬን ተሰጥቶኛል ምክንያቱም ወደ ፊትም ማያለው ወደ ኋላም ማያለው ለሐቂታ ዛሬ ይወላችሁ ይወላችሁ እግዚአብሔር አምላክ የልቦና አይኖቻችሁን ያበራላችኋል የልቦና አይናችሁ ሲበራ የኃይሉን ታላቅነት በቅዱሳን ዘንድ ያላችሁን የርስት ክብር ባለጠግነት በኢየሱስ ማየት ይጀምራላችሁ አሜን ንገሩት አይኔን ይከፍተዋል በሉት እስቲ አያለው በሉት እስቲ አያለው በጣም የሚገርማችሁ ነገር ንስር ከአምስት እስከ ሰባት ነጥብ ኪሎ ሜትር ማየት ይችላል አሁን አንዳንድ ሰዎች አሉ ዛሬ የመንፈስ ቅዱስ መነጽር የሚሰጣቸው ልጆች አሉ አሜን ለተምቢባቹ ሰው እንደሚያዩ ከዚህ ማታ ጀምሮ ማየት አትጀምሩ አሜን ዛሬ በኢየሱስም ተቀብላችሁ ተወጣላችሁ አሜን ጌታ መስክሬ ነው እንደዚህ ለኛል ጌታ የልጆችን እይታ እቀይረዋለሁ አለ አሜን አይናቸውን እከፍተዋለሁ አለ አሜን ዛሬ ማታ በሉስ የኔ ማይን ይከፈታል በሉስ የኔ ማይን ይከፈታል ንስር ዝናብ ሲዘንብ ደመና ሲመጣ እሱ በዝናብ አይደበደብም ከዝናብ በላይ ከፍ ይላል ማለት ከደመና በላይ ከፍ ይላል ማለት ዛሬ ማታ ለአንድ ሰው ተነብያለሁ ከዝናቡ በላይ ከደመናው በላይ ከፍ ብላችሁ ትበራላችሁ አሜን ያመና አሜን ብሎ ይውሰድስ አሜን ንስር እንደሌላ አዋፋት ዝናብ ሲመጣ በዝናብ አይደበደብም ዘነብክ ኦኬ ስሙ በክርስትናችሁ ምክንያት በአገልግሎታችሁ ምክንያት መከራ ሲመጣባችሁ ስደት ሲመጣባችሁ ክፍል ሲመጣባችሁ መከራው እናንተን አያጠፋችሁም አሜን ይልከ መከራው በላይ ከፍ ብላችሁ ትሄዳላችሁ አሜን ለዛ ነው በውሃ ውስጥ በየርክ ጊዜ አያሰጥምህም በእሳት ውስጥ ባለፍክ ጊዜ አይፈጅም ለምን እግዚአብሔር ካንተ ጋር ነው ያለው አሜን ንገሩት ከደመናው በላይ ብሉት እሺ ከደመናው በላይ ከዝናቡ በላይ ብሉት እሺ ከዝናቡ በላይ ከፍ ብዬ እበራለሁ ብሉት እሺ ከፍ ብዬ እበራለሁ አሉኝ ይያለኝ ነው ጌታ ዝቤት ወነት አሜን አሉኝ ልጆቼ ይያለኝ ነው ዛሬ በመንፈሴ ጠራዋቸው ልጆቼ አሉኝ ይያለኝ ለተምቢባቹ ዛሬ ማታ ካላችሁበት ሁኔታ ፈስቅዱሳይ በኢየሱስም አወጣዋቾ አሜን ንስር በመንም አይነት መልኩ የሞተ ነገር በልቷያል ፍሬሽ የሆነ ነገር አትኖ ይባላል ዛሬ ማታ ከሙታን አከባቢ ከሙታን መንደር አከባቢ ከሚሸት ነገር አከባቢ በኢየሱስም አወጣዋቾ ንገሩት እንደዚህ በሉት አንተ ሌዊ ነህ በሉት እሺ አንተ ሌዊ ነህ የሞተ ነገር በሉት እሺ የሞተ ነገር የበሰበሰ ነገር በሉት የበሰበሰ ነገር የሚሸት ነገር በሉት የሚሸት ነገር ባንተ አያምርም ባንተ አያምርም ያ ሰፈር ያንተ አይደለም ያ ሰፈር ያንተ አይደለም ያመነ ጮሆ አሜን ብሎ ይውሰድ ንስር አድኖ ነው የሚበላው ፍሬሽ የሆነ ነገር እንደነ ጥምባንሳ የሞተ ነገር አይበላ የሸተተ ነገር አይበላ የገማ ነገር አይበላ ዛሬ አንድን ሰው በመንፈስ ቅዱስ ኃይ በኢየሱስም ወደዚህ ከፍታ አመጣውት በኢየሱስ አሜን ሎታ ሃቲፓኒያ ኮሳፓ ንገሩት ከዚህ ቀን ጀምሮ በሉት እስቲ የበሰበሰ መንደር በሉት እስቲ የገማ ሰፈር በሉት እስቲ አልገኝም ቦታዬ አይደለም ስፍራዬ አይደለም የኔ ስፍራ እሱ አይደለም የኔ ስፍራ እሱ አይደለም ያመነ ጮሆ አሜን ብሎ ይውሰድስ አሜን ኢየሱስ ጌታ ነው ሊገርማችሁ ንስር በህይወቱ የሚያሳልፈው ከባዱ ጊዜ መቼ መሰላችሁ ለመብረር የሚነሳበት ጊዜ ትልልቆቹ ንስር ጫጩቶቹን ምን እንደሚያደርጉ ታውቃላችሁ ድላይ ይወስዷቸውና ይለቋቸዋል አንዳንድ ጊዜ አምልጠው ሁሉ ተከስክሰው ሊሞቱ ይችላል የግድ ለመብረር ወደ ላይ ተወስዶ መለቀቅ አለባቸው ንስር ሞት ፈርቶ ሳይበራ አይቀመጥም ለምን ጮሃ ማይና ተለምስ አሜን አሁን አንዳንዱ እንዴት ነው መብረረው አባቴ እንደዚህ እናቴ እንደዚህ እህት ወንድሞቼ እንደዚህ ባክግራውንድ ጓደኞቼ እንደዚህ የሰፈ ብራዘር ታው እሱን እርሳው አሜን በሉት እስቲ እኔ እንደ ንስር እንድበር ታዝዣለሁ በሉት እስቲ እንደ ንስር እንድበር ታዝዣለሁ ለዛ ነው በከፍታ ይወጣሉ ይበራሉ አይደክሙም እናት ወደ ላይ ተወስደውና ወይም አባት ወደ ላይ ወስዶ ይለቀዋል ይበራል ዝቅ ሊወድቅ ሲል አሁንም ያነሳውና ይከተል ከዛ በዛው በሮ ይቀር አሁን አንዳንዶቻችሁ አላችሁ እየተፈጨረጨራችሁ ያላችሁ እየወደቃችሁም እየተነሳችሁ ያላችሁ ዛሬ ማታ ጌታ እንደዚህ ይላችኋል በዛው በራችሁ ትቀራላችሁ ይላችኋል
በዛው በሬ እከተላለሁ በሉትስ አልወድቅም በሉትስ አልወድቅም ንስር 70 አመት ይኖራል የእግዚአብሔር ቃል ምን ይላል የድመየን ቁጥር እሞላዋለሁ ይላል ያገኘው ሁሉ በኢየሱስም አይደፋቸውም አሜን ንገሩ ተምብዩት የድመየን ቁጥር እግዚአብሔር ይሞላዋል በሉትስ የድመየን ቁጥር እግዚአብሔር ይሞላዋል እግዚአብሔር ያለኝ በሉትስ ሳይፈጸም በሉትስ ሳይፈጸም አልሞትም በሉትስ አልሞትም ንገሩት ከዚህ ማታ ጀምሮ በሉትስ ያንተ ነገር በሉትስ እንደ ንስር በሉትስ ከፍ ያለ በሉትስ ይሄዳል በሉትስ ይሄዳል ተጆቻቸው አውለብለቦትስ yes ዊዳሊካሳፓፓይ አውለብለቦቻቸው ላፓፓፓኖስ አውለብለቦቻቸው አውለብለቦቻቸው ከዚህ ማታ ጀምሮ ታሪካችሁን ቀይሬዋለሁ አድራሻችሁን ቀይሬዋለሁ ስፍራችሁን ቀይሬዋለሁ በኢየሱስም ቀይሬዋለሁ እስቲ እንደዚህ በሉ በጌታ ኢየሱስም በሉሲ በጌታ በኢየሱስም የኔ ነገር በሉሲ የኔ ነገር ከዚህ ማታ ጀምሮ በሉሲ ከዚህ ማታ ጀምሮ ላንዴና ለመጨረሻ በሉሲ ላንዴና ለመጨረሻ ተቀየረ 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 እተነብይባችኋለሁ መንፈስ ቅዱስ ከዚህ ማታ ጀምሮ ልክ ታሪካችሁን እንደ ንስር ያደርቀዋል አሜን ንገሩት በእምነት ንገሩት አይን አይኑን ያ የመጀመሪያ ቦታ ፈልገ አታገኘኝም በሉት እስቲ የመጀመሪያ ቦታ ፈልገ አታገኘኝ